እዚያ አካባቢ ያለው ነገር ምንድን ነው መሰረታዊ ችግር ምንድን ነው የሚለውን ነገር ላይ ለማንሳት ሞክራለሁ እዚ ያለው አካባቢ ችግር ምንድን ነው የሚለው ነገር ላይ ህዝቡ እንደ ህዝቡ ምንድን ነው እያነሳ ያለው አሁን ለምሳሌ እኔ የመጣሁበት ቀቤና ብሔረሰብ እንደ ብሔረሰብ የሚያነሳቸው በርካታ ነገሮች አሉ ያ ነገር ለምንድን የተነሳው ምክንያቱ ምንድን ነው የሚለው ነገር ላይ በደንብ ማየት ይፈልጋል የቀቤና ወረዳ የቀቤና ህዝብ የልዩ ወረዳ ጥያቄ ጠይቀዋል ያንን ጥያቄ ሊጠይቅ ገፊ ምክንያቶች ምንድን ነው በምንልበት ሰዓት አግላይነት አለ ዛሬ ተተናግረ ማንጨርሶ በርካታ አግላይ የሆኑ ምክንያቶች አሉ ያንን ደግሞ እርሶ ይፈቱልናል ብለን ቁጭ ብለን እየጠበቅን ነው ወደፊትም ተስፋ እናደርጋለን ብልጽግና ጊዜ ሰተነው ጊዜ ከሰጠነው በርካታ ነገሮችን ይፈታል ብለን ነው እየጠበቅን ያለ ነው አሁን እዚህ አካባቢ ያለው ችግር ማን ነው ችግሩ ከማን ነው የሚባል በሳል ላይ ቅርብ ያለው እየመራያለው ያለው አመራሩ ነው የመረ ያለው አመራሩነት አምኗል ወይ አሁን ወልቂጤ ላይ አሁን ጉራጌ ዞን ተብሎ የሚነሳው ነገር ላይ መታረም አለበት እየተነሳ ያለው ወልቂጤ በከፊሉ ትንሽ ወልቂጤ ነው ረብሻ የሚያስነሳ ያለው ነው አማው ራሱ ነው ሌላው የባለፈው እናንሳ ባለፈው እዚህ ከተማ ላይ ሽፋኑ ውሃ ነው ፍለፊት ውሃ ነው ጀርባው ግን የክልል አጀንዳ ይዘው እናቶች ሴቶች ውሃ ነው ውጡ ተብለው መጨረሻ ላይ ግን ባነር ተሰቅሎ ነው የሪፈረደሙ ቀመች ነው ተብሎ ነው ባነሩ የወጣው የውሃው ሽፋን ነው የወልቂጤ ከተማ ውሃ ችግር ዘንድሮ የተፈጠረ ችግር ነው ወይ አይደለም በርካታ ጊዜ የተፈጠሩ ችግር የውሃ ችግር አለ እኔ የምናገረው የተጎዳ ነው የልማት ጉዳይ ለማስረዳትና ልማታችን እኛ የጉዳጉ ህብረተሰብ አልሚ ነው አጥፊም አይደለም እንግዳ የተቀባይ ነው ከአጠቃላይ ከኢትዮጵያ ህዝብ ተባብሮ ተቃቅፎ ተዋዶ ቤተኛውም አካባቢ ቤርሳይደ የሚኖር ህዝብ መሆኑን እርሶ ይረዳሉ እናም ሌላውም ይረዳል እኔ ሽማግሌ ነኝ በተለያየ አካባቢ ዙር አይቻለሁ የልማት ጥማት አለብን ውሃ የለም የመንገድ ችግር አለ ኮሌጅ የለም ትምህርት ቤት ትምህርት ቤት ማለት ነው ያው በቂ የመምራን ማጎልበት ኮሌጅ ባለበኖሩን ልጆቻችን እየወደቁ ወደኋላ እየቀሩን ያሉት ኮሌጅ እንዲኖረን መንገዶቹ እንዲሰሩልን እነዚህ እነዚህ ነገሮች እንዲፈቱ ለማሳሰብ በስተቀር የእርስ ልማቱ በጉጉት እንጠብቃለን የሚል መልእክት ለማስተላለፍ ነው አመሰግናለሁ የሰላም ዋጋ ምን ያህል ደው ቢባል ያው ሰላም ያጣ ያቀዋል ምንም እንኳን እኛ ወልቂጤ ላይ ባንሆንም ወልቂጤ በሚፈጠረው ነገር እኛም እንቅልፍ የለንም ምን ይሆኑ ይሆን ምን እንሰማ ይሆን ምን ይፈጠር ይሆን እያለን የዕለት ጭንቀታችን እንግዲህ ያው አላህ ነው እና ይሄ ሰላም ሰላም መስፈን መቻል አለበት በቃ ሰላም ማጣት በሌለብን ጉዳይ ሰላም ማጣት የለብንም እና በውይይት መፍታት የሚቻል ነገር ሰላም በማጣትና ህይወት በማጣት ህይወት ለስንት ነገር እንገብር የሀገር ጉዳይ ህይወት ከገበርን ለዚህ ጉዳይ ህይወት የሚያስገብር ነገር ምንም የለም በውይይት የሚፈታ ጉዳይ ነው ስለዚህ ሰከን ባለመልኩ እዚህ ቤት ሁሉም መሰረት ያለው የሃይማኖት አባቶች ሽማግሌዎች ሙህራን ሁሉም አለና እኔ በውይይት ብንፈታው የሚነገር ነው ያለኝ በአንድ ወቅት በፖለቲካ የጥያቄ ጉዳይ እኛ ወረዳ ላይ በተከሰተ ነገር ሶስት አመት ቆመን ጠብቀናል በተፈጠረው ግርግር የትኛውም የመንግስት መዋቅር ወደ ቀበሌ አይገባም ተብሎ አንድም የመንግስት ስራ አይሰራም ተብሎ ልማታችን ሶስት አመት ነው ወደኋላ የቀረው ዛሬ እናካክስ እንኳን ብንል ጊዜው ሄዶብናል ሌላው አካባቢ ሲለማ እኛ የመልማት ጥያቄያችን ብዙ ጉለቶች ነው ያሉት እንደ ወረዳ እንኳን ስናይ ማለት ነው ስለዚህ ይሄ ጉለት የሚሞላበት ክፍለ ጊዜ በግርግርና በማይሆን ነገር ማሳለፉ እኔ በሰከነ መልኩ ብንፈታው የሚል ነገር አለ የማረቀው ማህበረሰብ መሰረታዊ የሚላቸው ሁለት ሶስት ጥያቄዎች አሉ የመጀመሪያው ጥያቄ በአዲሱ ክላስተር የማረቆ የልዩ ወረዳ ጥያቄ ይመለስልኛል ብሎ የሚጠብቅ ወረዳ መሆኑ ህዝብ መሆኑ እኛ ህገ መንግስቱ ብሔረሰቦች ነን ተብለን ህገ መንግስቱ ያጎናጸፈንን መብት መጠቀም እንፈልጋለን ለምን እንደ ማንኛውም ብሔረሰብ ብሄር ስለሆን ማለት ነው ሶ እኛ ደግሞ በልዩ ወረዳ መደራጀታችን በማንነታችን በባህላችን በቋንቋችን መተዳደር ስለምንፈልግ ነው ሲቀጥል ክቡር ጠቅላይ ሚኒስተር ወደ ልማቱ ደግሞ ሲሄድ ማረቆ ላይ በሆስፒታል እጦት እናት ዛሬ ትሞታለች ዛሬ ማረቆ የሚታከመው ባት ሆስፒታል ላይ ነው ያም የተረፈች እናት የምትታከመው ከደረሰች ባት ሆስፒታል ላይ ነው ዞኗ ኋላ ቀር የተበላቁ ሆነች ሁልጊዜ መንገድ ይመጣል ይባላል የለም የተጀመረ ፕሮጀክት አለ እዚህ ከሬብ የሚባል በውሃ የተጀመረ ከሬብ አለ የክልሉ አስተዳዳሪ ጠቅላይ ማነው የጀመሩት ነበረ አሁን ቀረ ቆመ ጉራጌ እኮ ልስራ ነው የሚለው አሁን ልስራ ውሃለን አገራለኝ ልስራ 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 ነው ዞናችን ጉራጌ ብቻ ሳይሆን ዞኑን አብረን እንልማ ነው ኛ ጥያቄያችን የልማት ጥያቄ አሁንም የልማት እጃችን ወደ ልማትን ዘርጋ ነው ስጡን ብቻ አይደለም እኛ እንታከልበት ዞኑ ይታከላል የስራ ሰው ነው ልስራ ነው ከሰማው ወርዱልኝ ባውሮፕላል ጫኑልኝ አይልም ልስራ ልማት ይዘርጋልን ልጆቻችን ልማት ላይ ይሳተፉ የተማሩ ወደቀ ልጅ ስራ ውስጥ እናስገባው ነው የድንጋይ መፍለጫ ብረት የለንም እዚያ አይደለም ሌላ እንጨታችን ምን ከአዲስ ካዲስ አበባ ነው ብረታ ብረት ምን ሞረድ ከአዲስ አበባ ገዝተሉ እ አንድም ፋብሪካ የሌላት ዞን ከቀድሞ ጀምሮ ያላለፈለት ዞን ይሄ ዞን ያሳዝናል ጉራጌ ክልል መሆን አለበት ብለን ጉራጌ ክልል ጠይቋል ጉራጌ ክልል ከጠየቀ በኋላ ከጠየቅን በኋላ ቁጭ ብለን እንዴት መሆን አለበት ምን እንመስላለን የጉራጌ የክልልነት መስፈርቱ እናሟላለን ወይ እንችላለን ወይ የሚለው ነገርም በደንብ መመከር ስላለበት ማለት ነው መነጋገር ስላለብህን ማለት ነው በመቀጠል መንገድ እንዲዘጋ የሚያደረገው ማን ነው እኔ የመጣሁት በምስራቅ መስቃን ወረዳ ወይም በኢንሴኖ ከተማ አስተዳደር ነው የመጣሁት እንደ ኢንሴኖ ከተማም እንደ ምስራቅ መስቃን ወረዳም ክላስተር መሆን አለብን ክላስተሩ ያዋጣናል ከጎረቤት ማህበረሰቦቻችን ጋር ተፈቃቅረን እኖራለን አንድ ከመሆን ሁለት ከሁለት ከመሆን ሶስት ይሻለናል ስለዚህ አሁን ወደ ልማቱ ስገባ ልማት በፌዴራል መንግስት ማልማት ያለበት ነገር ያለማል በዞን ደረጃ ማልማት ያለበት ነገር ያለማል በወረዳ ደረጃ ማልማት ነገር ያለ ሁሉንም እኛ ለፌዴራል መንግስት እንደኔ ለፌዴራል መንግስት አልወረውርም መስጠት ያለብኝ ነገር እሰጣለሁ መውሰድ ያለብኝ ነገር ወስዳለሁ ሰላሙ ግን 24 ሰዓት በሰላሙ ልንዘክር ይገባል ቡናም ስጠጣ ከጎረቤትም ከጓደኛም ጋር ስንሄድ የሰላም ምንነት መንገር አለብን እኛ እንደ ጉራጌ ህዝብ አሁን በርካታ ምንታወቅባቸው ሴቶች አሉ ምንታወቀባቸው በርካታ ጥሩ ጥሩ ነገሮች አሉ እነሱ ተረስቶ እኛን ከአንዱ ተወንድም ህዝብ ጋር ለመነጠል ከመንግስት ጋር ለመነጠል የሚደረጉ ነገሮች ትክክል አደሉ መታረም መቻል አለባቸው ይሄን መንግስት ይሄን የለውጥ መንግስት ለማምጣት ጉራጌ ብዙ መስዋዕትነት ከፍሏል ከባለሀብት ገበሬው ማህበረሰባችን በሙሉ ይሄን ለውጥ ለማየት እንዲ በነጸነት በነጻነት ለመናገር ለመቻል የልማት ስራዎችንም ለማምጣት ብልጽግና በተባበረ ድምጽ የመረጠበት ሁኔታዎች አሉ ብልጽግና ሸንፎ እንዲወጣም ድጋፍ ሲያደርግ የነበረበት ሁኔታ አለ ስለዚህ እኛን ከ አንዳንድ ሰዎች ውስጥ እየገቡ ለመነጠል የሚያደርጉት ነገር እንደማይቻል እኛን ከመንግስት ለመነጠል የሚደረገው ነገር መቼም ተግባራዊ ሊሆን እንደማይችልና እንደማይቻል የማህበረሰባችንም ሀሳብ እንዳልሆነ በዚህ አጋጣሚ እንዲረዱልን ፈልጋለውኝ ከዛ ውጪ የክልልነት ጥያቄውን ቢሆን እኛ ስንጠይቅ ሁላችንም ስንጠይቅ ነበረ የክልልነት ጥያቄውን ስንጠይቅም አንደኛ ማንነታችንን ለማሳደግ ባህላችንን ለማሳደግ ታሳቢ በማድረግ ነው ይሄ ብልጽግናችን ይመልስልናል ባህላችን ቋንቋችን ያደገበት ሁኔታ የለም ቋንቋችንን ለማሳደግ ባህላችንን ለማሳደግ የቱሪዝም ስራዎችን ወደ አካባቢያችን ለመሳብ ይጠቅመናል በሚል ታሳቢ እንደሆነ ከዛ ውጪ የልማት ተጠቃሚ መሆን እንችላለን አሁን የምናነሳቸውን የውሃ የመንገድ ችግሮችን ምናልባት ክልልነት ብናገኝ እነዚህን ጥያቄዎች መመለስ ይቻል ይሆናል በሚል የተጠየቀ ጥያቄ እንደሆነ ከዛ ውጪ ደግሞ ሶስተኛ የመልካም አስተዳደር ችግሮች አሉ በየዞኑ የወረዳው ሲታይ አንዳንድ ጥያቄዎችን ለማስፈጸም ባለሀብቶቻችንም ምናልባት ቀረብ ብሎ ቢሮክራሲ አካባቢ ያሉ ችግሮች ወደ ሀዋሳ ርቀቶች አሉ እነዚህን ይቀርፉልናል በሚል እንጂ ጥያቄ እየጠየቅ ነው ከዛ ውጭ ደግሞ ያው ህገ መንግስታዊ መብት ነው ችግር የለውም በሚል እንጂ እኛ ከመንግስት ለመነጠል ወይ ሌላ ነገር ሳይሆን እነዚህ ጥያቄዎቻችን በአንጻራዊ ሊመለሱልን ይችላሉ በሚል ታሳቢ እያደረጉ እንደሆነ ቢታይ ጥሩ ነው የሚል ነገር አለኝ ከዛ ውጭ ግን አጠቃላይ አሁንም ከቤቱም የተነሱ ሀሳቦችንም ስናይ መሰረታዊ የሆነ የልማት የመልካም አስተዳደር ችግሮች አሉብን እነዚህ መፈታት አለባቸው በእኔ እምነት መንግስት ብቻ ይፈታል ብዬ አላስብም ሁላችንም ግን ተረባርበን እዚህ አካባቢ ላይ ያሉ ችግሮች ቢፈቱ ጥሩ ነው በራስ ጥረት ተዚኛም እንደ ጉራጌ ሁላችንም ሳንከፋፈል ለዘመናት አብረን መጥተናል ባህላችን ተመሳሳይ ነው አስተዳደሩም ይሁን የተፈጠሩ ችግሮች ይኖራሉ ፍትሐዊ ተጠቃሚነት አካባቢ እዚ አካባቢ ላይ ያሉ ችግሮችን እየፈታን አንድነታችንን ህልውናችንን ማስቀጠል እንቻላለብን ተነጣጥለን ምንም ውጤት ልናመጣ አንችልም ጠንካራም ልንሆን አንችልም ነገ አሁን ባይቻል ነገ ከነጎዳ የተሻለ አደረጃጀት ሊፈጠርም የሚችልበት ሁኔታዎች አሉ ያንን ጥያቄ እንኳን በተደራጀ ኃይል መጠየቅ አንችልም ስለዚህ የሚያዋጣን ህልውናችንን ማስጠበቅ አንድ ሆነን መቀጠል ስለሆነ እዚህ አካባቢ ላይ እርስም በተቻለ አቅም ቢያግዙን ያሉ ችግሮቻችንን ተነጋግረን እስበራስ ብንፈታ የሚል ሐሳብ አለኝ አደረጃጀትን በተመለከተ ማህበረሰቡ ለምን አነሳ የሚለው ነገር ስንነሳ ማህበረሰቡ ያነሳበት መነሻ ግልጽና ግልጽ ነው ብዬ አስባለሁ ነው ይሄንን ጥያቄ ያመጣበት እንደምታውቁት እርሶም እንደሚሉትና እንደሚረዱት መደመር ለጉራጌ አይነገሩም ብለው ነበረ ባለፈው በአንድነት ፓርክ ላይ ያሉት ነገር አረሳውምና ለኛ መደመር ያሳየን ማህበረሰቦች ነን ብዬ አስባለሁ አምናለሁ ለኛ አፍሪካ የማይበቃንም እንኳን ኢትዮጵያ አይደለም ክልል ወረዳ ዞን አይደለም እና አፍሪካ የማይበቃ አለም ድረስ ደርሰን ሰባ ሰርተን በውጤት የምናድግ ሰዎች ነን በእርግጠኝነት እና ይሄንን አደረጃጀት ግን የጠየቀበት ትልቁ ነገር የልማት እጦት ነው ቅቡር ጠቅላይ ሚኒስቴር ምናልባት አመራሮች የርሶ የአመራሮች ወይም የኛ ልጆች ለድርጅታቸው በጣም ታማኞች ናቸው ለህዝቦቻቸው ግን ጥያቄ ብዙ መልስ የሚሰጡ አይደሉም ብዬ ውሸት አይሆንብኝ ክቡር ጠቅላይ ሚኒስቴር ይህንን ዞን እኔ ወደ ተወለድኩበት እንኳን ምንሄድ አርባ ምናምን አመት የተሰራ እኔ ስጫወትበት የነበረ ኮብል ጥርጊያ መንገድ ክሊል ወረዳ ላይ ዛሬም እንደዛውን በቅርብ ቀን መኪና አራት ጎማ አፈን ውጭ ውጭና አደርኩ ክብር ተቀለም የልማቱ ጉዳይ እጅግ በጣም የወረደና ያልታየ እውነት ለመናገር ክቡር ጠቅላይ ሚኒስቴር አመራሮቹ ላይ ይችላሉ። ይችላል ቀም በላው ሲል በነበረው ሂደት እዚህ ክልል ላይ እኮ ህንፃ መስራት አይቻልም ነበር ደቡብ ክልል ሳይፈቅድ ይህን ከተማ እንደምታዩት ነው እንግዲህ ማደግ የነበረበት ካለን ተዋጾ አንጻር እኔ እውነት መናገሩት የከተማው የንፋስ ላፍቶ ተወካይ ነጋዴ ፎረም ነኝ ስልሳ ምናምን ፐርሰንት እኮ ይህ ነጋዴ የአገሪቷ ኢኮኖሚ ለውጥ ያመጣ ማህበረሰብ ነው በዚህ ማህበረሰብ ይህንን እሱን አሁን እሱ ያለበት አካባቢ ነው ለማለት አይቻልም አያስችልም ሰላም ከሌለ ልማት የለም አሁን አንዳንድ ጊዜ ልማት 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 እንላለን በመጀመሪያ ሰላም ይቀድማል ሰላም ማን ያገኘዋል የሚፈልገው ሰው ነው የሚያገኘው በገንዘብ አይገዛም በጉልበት አይመጣም በኃይል አይመጣም ሰላም የሚፈልገው ሰው ብቻ ነው የሚፈልጉ ህዝቦች ናቸው የሚያገኙት የጉራጌ ህዝብ ስለ ሰላም አይነገረውምም አይሰበክምም ሰላም ወዳድ ስራ ወዳድ ንጹህ ኢትዮጵያዊ ህዝብ ነው የሚያኮራ ህዝብ ስለዚህ በሰላሙ ላይ ጉራጌ ምንም ጥርጥር የለውም የልማትም ሰው ነው ሁለቱንም ቃሎች በደም የሚያሟላ ህዝብ ነው ይህ በመሆኑ አንዳንድ የሚፈጠሩ ችግሮች ወየጊዜው የሚፈጠሩ ችግሮች በጉራጌ ላይ ቅድም እንደተጠቀሰው አንዳንድ ችግሮች ይታያሉ ከልማት ጋር በተያያዘ ማለት ነው ጉራጌ አንድነቱን አጠናክሮ ሰላሙን አጠናክሮ ልማቱን ማጠናከር መቻል አለበት በዚህ መድረክ ላይ የምንወያየው ምንነጋገረው ጉራጌን ሁለት ቦታ ወይንም የቀቤናን ወይንም የማረቆን እንዲ ነው እንዲያ ነው ለማለት ሳይሆን እንደ አጠቃላይ እንደ ኢትዮጵያዊነታችን በልማት ላይ በሰላም ላይ ነው መወያየት ያለብን። ይሄ ነው የሚያስፈልገው እንዲህ እየመዘዝን እየመዘዝን ሌላ ነገር የምናመጣ ከሆነ ኢትዮጵያ ምንላት ነገር ነገ መጣ እኛ ተደምረን እኮ ነው ኢትዮጵያ ምን እያንዳንዳችን የራሳችንን ችግር የምናወራ ከሆነ ሁልጊዜ ጊዜ ችግር ላይ የምናተኩር ከሆነ መፍትሄዎች ላይ ማናተኩር ከሆነ ኢትዮጵያዊነታችን እንዴት ይመጣል አይመጣም? ክቡር ጠቅላይ ሚኒስትራችን የሚደክሙት ለምንድን ነው ሁሎችን ለምን ይደከማል እንደዛ ካልሆነ ሰላም የፈለግነው ልማት የፈለግነው ኢትዮጵያ አንድ እንድትሆን ኢትዮጵያችን እንድትበለጽግ ብለን ነው ብልጽግና ይዘን እየተጓዝን ያለ ነው እግዚአብሔር እግዚአብሔር ይርዳን ሁላችንም ልናስብ የሚገባን ልናስተውል የሚገባን እኛ በእድሜ የገፋን ሰዎች ምናልባት እድሜውን ግማሹን ጨርሰናል መጽሐፋችን የሰው እድሜ ሰባ ነው ቢበዛ ሰማኒያ ነው እሱም ለድካም ነው ይላል ስለዚህ ማሰብ ያለብን ለልጆቻችን ለልጅ ልጆቻችን በሰላም እንዲኖሩ ልማት እንዲመጣላቸው ብልጽግና የተባለው ነገር እንድናይ ነው መድከም ያለብን እንጂ እያንዳንዷን ችግር እየነቀስን እያንዳንዳችን ቦታ የምናወጣ ከሆነ ሀገራችን ኢትዮጵያ ወደ ትሄዳለች እንዴት እናረጋታለን እንዴት እናረጋለን ስለዚህ ሁላችንም ማስተዋላል ይገባናል ጥቃቅም ችግሮች እያነሳ ባንከፋፈል ጥሩ ወደ አንድ እንድንመጣ ወደ ኢትዮጵያዊነታችን እንድንመለስ ስለ ኢትዮጵያ እንድናስብ መሆን መቻል አለበት ሰዎች ሲናገሩ እኛ በጉራጌ ዞን ሆነን ጥቅም አላገኘንም እንደዚህ አላረግም ይበሉ ጥሩ ነው ማንም ሰው መብቱ ነው መጠየቅ ይችላል ግን እኮ ቀቤና ውኮ ስንት ፐርሰንቱ ጉራጌ ነው ስንት ፐርሰንቱ ጉራጌ ነው ቀቤ ነው ጉራጌ ውስጥ ስንት ቀቤና አለ ጉራጌ ውስጥ አለ ነበር ውስጥ አለ ይሁን ውስጥ ውስጥ አለ ቻው ውስጥ አለ ጃው ውስጥ አለ ወንድመ ናቸው ኮ ለመላያት የሚታገሉት ትግል ተበልከሩ መላያት አስፈልግም ጉራጌ አንድ ሲሆን ፓወር ይኖረዋል አንድ ከሆነ ጉልበት ይኖራ ጉልበት የሚኖረው ነገር ለማድ ነገሮች አስፈላጊ አይደሉ እኛም ቀበናናን ቀቤናም ጉራጌ ነው እኔ አንድ ጊዜ ጥናት ላጠና ላጥራ ነበር ፉድ ሴኩሪቲ ላጠና ሄድኩኝ ጣጢሳው ሸርቤ ሄጃ ለሁ ማ ነው ፈረጁቴሄጃ ለሁ ህዝቡን ሁሉም መስግብ ያለሁ አይቸዋል ጠጥላላሁ ኮ ህዝቡ አንድ አካል ነው ወይ አማች ነው ወይ ኤስሞ ነው ወይ ወንድም ነው ወይ አቤራ ነው እንደዚህ አይነት ህዝብ ነው አሁን የተለያየ ነገር እያነሳን የመንግሥትን ጭንቅላት ማዞር የሚገባ ነገር አይደለም ዝም ብለን ጠጋ ብለን ልንጠይቃቸው የምንችላቸው ነገሮች በጋራ መጠየቅ እንጂ ልንጠይቃቸው ነገሮች በአንድ ወንድምነት መጠየቅ እንጂ ሌላ ነገር ስህተት የለሞ ይኖራል ስህተቱ እየተነጋገሩ የሚታረሙ እንጂ ዝም ብለን ኤክስፖዚሽን በመስራት የምናወጣው አይደለም እንደ ወንድም መች ነው ያለባቸው የሚመስለኝ ማለት እናንተ ብራት ስላለማዞር ማለት ግን በልማት በኩል ያለ እንዳሉትም እያንዳንዱ ወረዳ ላይ ብንሄድ እንደ ሰራተኝነታችን እንደ ችሎታችን እንደ እውቀታችን የትኛውም ወረዳ ብን የትኛውም ማለት ነው ሶስቱንም ብሔር ብሔር ያሉበት ወረዳ ብን ችግር አለ ይህ የጋራ ችግር የማን ነው የመንግስት ብቻ ነው የሚባል አይደለም የእኛም ህዝብ እኛ ጋር ለማምረት ያለመፈለግ ችግር አለ የእኛም ሀብታሞች እዚህ ለመስራት ያለመፈለግ ችግር አለባቸው ይህን ማስተባበር መንግስት ይችላል ይህን ህዝብ ይህን በተቻለ መጠን በመምራት ማሳደግ ነው በሌላ በኩል በጉራጌ ዞን በአጠቃላይ በሶስቱ ብሔር ሰዎች አካባቢ የልማት ችግሮች አሉ ሲባል በግልጽ የምናያቸው አሉ ለምሳሌ ዩኒቨርሲቲ አለ አንድ ዩኒቨርሲቲ አንዳቸው ላይ ባሉ ወረዳዎች ላይ በየትኛውም ይሆን በየትኛውም አንድ እንኳን እኮ ማሰልጠኛ አልተከፈተም አንድም እኮ ካምፓስ አልተከፈተም ያን ነገር ቢከፈት መንግስትም ከህዝብ ጋር ሰርጎ የመግባትና ከዞም ወደ መንግስት የመጠቃተት ድሎ ከፍ ይላል ይመስለኛል እኔ ወይም ደግሞ ገበታ ለሀገርም ቢኖረን የኢንዱስትሪ ዞን የለንም በየትኛው ነው እኔ በዛ ወረዳ በዚህ አደለ እኔ ከቻለ የወጣሁት ግን ለስለ ሞግት አደለ ቆንኩት ማንኛውም ጉራጌ ውስጥ መስቃንም ላይ ይሁን ማረቆም ላይ ይሁን ወንድሞቻችን ሶዶዎችም ጋር ይሁን የትኛውም ቦታ ቢነረን እኮ የኛ ነው ስለዚህ እንዲህ አይነት ስቴትሜንት ይዘን ነው መሄድ ያለብን ይመስለኛል ስለዚህ እነዚህ የሉንም የወልቂጤ ችግር የሁላችንም ነው የጉራ ዞን ብቻ አይደለም የኢትዮጵያ ከተማ ናት የውሃ ችግር ባይኖር እኮ ጀረኪና ይዞ የሚወጣ ሰው አይኖርም ምክንያቱም የክልል ጥያቄ ለመጠየቅ የተደበላለቀ አለ ቢባል እንኳን አይመቸውም እኮ መጀመሪያ ጥያቄያችን ውሃ ክፉኛ እንግዲህ የውሃ ጉዳይ ምንም ማስረዳት አይቻልም ባለሙያ መሆንን አይጠየቅም ስለ ውሃ ስለዚህ የውሃ ችግር በመኖሩ ጀረኪና ተይዞ ተወጥቶ ምናልባት የተለየ ነገር ተከስቶ ሊሆን ይችላል ተጨማሪ ነገር ካልሆነ በስተቀር የውሃ ችግር አንገብጋቢ ነው የአደረጃጀት ጥያቄያችን ደግሞ ቅድም ወንድሞች የጠይቀውታል አልደግመውም እኛ ኮ አንዱ ጥያቄያችን የአደረጃጀት ጥያቄ ስንጠይቅ ህግ ለምን አልተከበረም ነው አንዱ ጥያቄ የነበረው ጥያቄያችን ረማን ካሪም ብለናል ውይይቱ በጣም ደስ ብሎኛል ምናልባት ሊማት ጥያቄዎች በብዛት ተነስተዋል ሊማት ላይ በዋናነት መጀመሪያ ሁሉም አካባቢያ እንዲ አይደረስም የደረሰውን አልሐምዱሊላ ትልቁ ነገር ምስጥሩ እዛ ላይ ነው አልሐምዱሊላ ሙስሊም ለሆነ ሰው የቁርአን ሞቶ አስራ አራት ሱሮች አሉ

ቁልፍ ይፈልግ አለ ቁልፍ አዎ የነገ ሚስጥር ያለው በዛሬ ልላህ ነው አልሐምዱሊላህ በል እሱ ላይ ነው ሚስጥሩ ማቶ አሰራራ ሱሮች በዚች በሰባት አያ አላህ ያሰረበት ለኩም ሚስጥሩ የዛሬ የነገ ማሰማሪያ ማለት ለዚህኛም ደግሞ ያው በረመን ደግሞ ለዚያራ ከተፍ ብለናል ረመንም ትናን በቀደም በኦሮሚያ ጀምር ዛሬ ደግሞ በጉራ ዞን ማየቱ ጥሩ ነው እና አጠቃላይ እኔ የክልል ያው ብልጽግና ትልቅ ስራ ሰርተዋል የክልል በሀያ ስበቱ ያልተደፈሩ ጥያቄዎች ተማልሷል ያልተደፈሩ አንደኛው ትልቁ ጥያቄ ለእንገራችሁ ትልቁ ጥያቄ ያልተደፈረ ኢትዮጵያ ውስጥ ማለት ያድ ይካለ አጋራለ ኢትዮጵያ አንድ የሆነች በሲያማ ነው እንጂ በውስጡ ተካፈላ ነበር አራት ያድ ተባለ ካዛስ አምስቱ እናንተ የላችሁበት ይግ መንግስቱ ተጥሷል አንድ የኢኮኖሚና ፖለቲካ ማህበረሰብ መገንባት ግብ መጨረሻ ላይ ወደ ሲገባ ግን አይ አምስቱ የላችሁበት አራቱን ብቻ ነው አላል አራቱን ደግሞ በውስቱ ከፍሎታል እናቃለ ሚስጥሩ ማለት ነው አራቱ ደግሞ ማለት ነው ዋና ዋናው ላይ ሶስቱ ደግሞ የለበት ዋና ዋና ጉዳዮቹ ላይ የሉበት ለአገር ወሳኝ ስትራቴጂ ጎዳዮች ላ ሶስቱ አይገቡ ነበር እና በጣም ቀባር ነው እና በነበሩ አስተስቦች ማጥፎ አስተስቦች ናቸው ትልቁ ነገር አንድ መሆናችን ነው በጣም ተመችቶኛል ለመጀመሪያ ጊዜ በዚህ አጋጣሚ ዙብ ስለመጣ ረመዛን ከሪም ብለናል አሰላሙ አሌይኩም ወረመቱላይ አንድነታችን ብቻ ማለት ነው መጠበቅ ነው በ አንድነታችን ጉልበት ነው ጉልበት ጉልባት ማጣትያስ በጥንቃቄ አስተናግዱ እንድንታቸው ጋደገያ ኖሩልን እኔ በምክንያታዊነት አምናለሁ አንድ ነገር ትክክል ነው ትክክል አይደለም የሚለውን ነገር ምንም ነው በምክንያታዊነት ኤንድ ከሰው ልጆች ልምድ ተነስቶ ምን ተማረ ትክለኛውን ትምርት ወይ የሚለው እኔ ኢትዮጵያ ውስጥ ፖለቲካ ከተጀመረ ጀምሮ የምለው አንድ ነገር አለ ባህል መስፋፋት አለበት መከበር አለበት ቋንቋ መስፋፋት አለበት መከበር አለበት ዘርና ብሄር ፖለቲካ ሲሆን ግን በጣም በጣም አስቸጋሪ ነው ጉራጌ ክልል እንዲሆን የሚፈልጉ ሰዎች እንዳሉ አውቃለሁ ለምን ክልል የሚለውን አልደገፍክም የሚሉኝ ሰዎች እንዳሉ አውቃለሁ እኔ ግን ለጉራጌም ሆነ ለአጠቃላይ ለኢትዮጵያ ህዝብ የምፈልገው የዛሬን አይተን ነገ ከነጎዳ የሚመጣውን ነገር ሳናይ ተያይዘን ለኛም ለልጆቻችንም የማይሆን አገር አንፍጠር ነው ለዛሬ ሊመስል ይችላል አሁን ብዙ የጉራጌ ክልል ይሁን እያሉ የሚጠይቁ ሰዎች እንዴት አርጎ አብሮ እንደሚኖር ነው እንጂ እንደሚኖር ነው እንጂ ሰው ማሰብ ያለበት እንዴት አርጎ ተከፋፍሎ ራሱን እንደሚከላከላለም ኖት ሀገር ውስጥ የጉራጌን ክልል መሆን ትክክል አይደለም በእያምናል ኦር ክልል ነኝ ብሎ ሊጠይቅ ሲጠይቅ ትክክል አይደለም እየተከራከረ ያለው ለፊት ይሄን ምለው በኢትዮጵያ ውስጥ በብሄር መደራጀት ከሚጎዳው ማህበረሰብ ውስጥ ትልቁ ጉራጌ ነው በእያምናል 60 በመቶ የዛ ማህበረሰብ አባል በሁሉም ያገሪቱ ክልል ተንሰራፍቶ የሚሰራ ማህበረሰብ እኔ አንድ የራሴ ክልል ካልፈጠርኩ ብሎ እንትን ሲል ሳይው ከምክንያታዊነት መውጣት ተጀምሯል ይሄ ነገር አያዋጣንም ቀስ ብለን እናስብ ምንም ጥያቄ የለውም ጉራጌ አካባቢ የልማትን ሁኔታ ስናይ ከብዙ ቦታዎች ያነሰ የልማት እንቅስቃሴ ነው እንጂ የሚካሄደው የተሻለ ያ ግን በእኔ እምነት ክልል ስላልሆነ አይመስልኝም ያ ጥሩ አስተዳዳሪዎች በአካባቢው ማግኘት ስላልቻለ ዩኖ የአንድ ጥሩ አስተዳዳሪ ምንነት የሚለካው በዘሩ አይደለም ማስተዳደር ይችላል አይችልም ጉራጌ ስለሆነ ጥሩ ያስተዳድራል አንድ ኦሮሞ ወይም አንድ አማራ ስለሆነ አያስተዳድር የሚባል ነገር ምንም ትርጉም የሌለው ነገር ነው እኔ ትምህርት ሚኒስቴር ሆኜ በዩኒቨርሲቲዎች አይቸዋል አስተዳደርና ዘር ፍለጋ አንድ በጣም የተለያየ ነገር እንዳልኩት ነው ባህል ማክበር ቋንቋ ማክበር ማበልጸግ ምንም ችግር የለው አጠቃላይ ፖለቲካ የሚባለውን ነገር ግን የሁሉንም የዛን አገር ህዝብ የሚመለከትን ጉዳይ በዘርና በብሔር ስን ከታትፈው ችግር ውስጥ እንገባለን አየ ነው 30 ምናምን አመት አየ የጉራጌ ህዝብ ካሰባሰበና አቅሙን በረታታ ከማንም ያልተናነሰ ስራ መስራት ይችላል ብዬ አስባለሁ ጉራጌ ውስጥ ዩኒቨርስቲዎችን በሚመለከት እውነቱ አሁን ሌላ ተጨማሪ ካምፓሶች ለመስራት ሳይሆን ያሉትን ዩኒቨርሲቲዎች ማብቃት ትልቁ ስራችን ነው መጀመሪያ ከዛ በኋላ በሁሉም ቦታ እንትን ማድረግ ይችላል ዩኒቨርሲቲዎች ራሳቸውን የሚያስተዳድሩ ይሆኑ ብለን ኦቶኖመስ የሆኑ ዩኒቨርሲቲዎች ለመፍጠር እየሞከር ወልቂጤ ዩኒቨርሲቲ ማትዋን ፖይንት ወደዛ መሄዱ አይቀርም ያን ጊዜ ቡታጅር አይደለም የፈለገበት የሚያዋጣ ነው ብሎ የሚያስብባቸው ቦታዎች ይሰራል እስከዛ ግን መጀመሪያ ዩኒቨርሲቲ እናርጋቸው እነኝም ቦታዎች ጥሩ ሀይ ስኩል እንኳን አይደሉም አንዳንዶቹ መጀመሪያ በደንብ ዩኒቨርሲቲ እናርጋቸው ከዛ በኋላ ዜን ወደ ሌላው ማህበረሰብ እንዲደርሱ እናረጋለን ዘሄ እቸነሁ ሊቃር ሳሬም እሺ በጣም አመሰግናለሁ አጭር አረጋለሁ በዚህ መድረክ ላይ ስለተገኘው በጣም ደስ ብሎኛል ክቡር ጠቅላይ ሚኒስትሩም እንደዚህ አይነት የህዝብ ጥያቄዎችን እንድንሰማ የተለያዩ አካባቢዎች እንድንሄድ ማድረጋቸው በጣም ደስ ብሎናል ምክንያቱም ብዙ ጊዜ የራሳችን ብቻ ስለምናዳምጥ ሌላ ቦታ ሄደን ደግሞ ግንዛቤ ሰጪ ያሳፋል ብዬ አስባለሁ በተለያዩ አካባቢዎች የተለያየ አስተዳደር ጥያቄዎች አሉ ክልል ላይሆን ይችላል ወረዳ ሊሆን ይችላል ዞን ሊሆን ይችላል ቀበሌ ሊሆን ይችላል ስፔሻል ወረዳ ሊሆን ይችላል በተለያየ አካባቢዎች እንደዚህ አይነት ጥያቄዎች አሉ መነሻቸው የተለያየ ሊሆን ይችላል አንዳንዶቹ ተገቢ አንዳንዶቹ ተገቢ ያልሆኑም ሊሆኑ ይችላሉ ነገር ግን አሁን ጊዜ ላይ የተነሳው ሌላው ጥያቄ የልማትና የሰላም ጉዳይ በአገሪቷ በሁሉም አካባቢ የምነሱ ናቸው ያለፉት አራት አመት ተኩል የለውጥ ጊዜያት ካየን አገሪቷ ያጋጠማት ችግሮች ቀላል አደሉ እነዚህ ችግሮች የሚመነጩት ሁሉም ከውስጣችን አደሉ ውጫዊም በግሎባሊም በሪጅኑም በዚህ ቀጠና በአፍሪካ ቀጠና ውስጥም በሚድል ያሉ ነገሮች ናቸው አንድ ቀበሌ ትንሽ ቀበሌ አንድ ቦታ ላይ የምናየው መገዳደል ምናልባት እዛ የተጠነሰም ላይሆን ይችላል ከፍ ያለ ቦታ ላይ የተጠነሰሰ ሊሆን ይችላልና ሰፋ አድርጎ አገሮታ ያጋጠመ አደረጋዎች ምን ያህል እንደነበሩ ማሰቡ ጥሩ ይመስለኛል በሁሉም አካባቢ ያሉ የልማትና የሰላም ጥያቄ እንዳለ ሆኖ በብዙ ቦታዎች ስንሄድ የምናየው አሁን ለውጥ እንዳለ ነው እኔ እስካሁን ያየሁት ሰሞኑን ራሱ ቤኒሻንጉል ነበርኩ ቤኒሻንጉል ያየሁት ነገር ትላንትና አዋያዎች መድረክ ለምተናግር ያለው በፍጹም ካሰብኩት የተለየ እዛ ያለው ቲም አስተሳሰቡ የሚናገሩት ከለውጡ በፊት የነበረው ብዝበዛ እና አሁን ያለው ሁኔታ አይቻለሁ ሶማሌ ራሴ የሚመራው ክልል ስለሆነ በለውጡ ምን ያህል እንደተጠቀመ በድንብ ምግለጽ ይችላለሁ ስለዚህ እነዚህ ጥያቄዎች ግን የምንፈታው አንደኛ የተሰሩት ስራዎችን በማድነቅ የተሰሩ ስራዎችን ባለማሳነስ መሆን ያለበት ብዙ ነገሮች በሰላም ዙሪያ በልማት ዙሪያ በፍትህ ዙሪያ ብዙ የተቀየሩ ነገሮች አሉ ሁለተኛ ደግሞ የህዝቡ ከህዝቡ ደግሞ የሚጠበቀው ከጠባቂነት እንድንወጣ ተለየ በብዙ አካባቢዎች አሁን የተወሰነ የመጠበቅ ባህል ስለተፈጠረ ያ ጠባቂነት ባህል የራሴ ክልልም ጭምር ማለት ነው በመንግስት ብቻ ልማት እንደሚመጣ አድርጎ ማሰቡ ሰፋ አድርጎ በእርግጥ የጉራጌ ህዝብ መንግስትም የሚጠብቅ ህዝብ ነው አይባልም በዚህ ከዚህ አንጻር አርአያ የሚሆን ህዝብ ነው ለሌላው በራሱ የስራ ባህሉ በጣም ጠንካራ የሆነ በራሱ ልማት የሚሰራ ህዝብ ስለሆነ ከሱ ብዙ ምንማረው ነው እነሱን ይህን ለማሳሰብ ሳይሆን በአጠቃላይ እንዳገር ደረጃ ያለው ነገር ለማሳሰብ ነው ያነሳቸው የልማትና የሰላም ጥያቄዎች ሁሉም ቦታ ያሉ ጥያቄዎች ናቸው የብልጽግና ፓርቲ ከተመሰረተ በኋላም በብዙ ቦታዎች ላይ ከፍተኛ መሻሸሎች ታይቷል አንዳንድ ቦታዎች ደግሞ ችግሮች ተፈጥሯል እነዚህ ችግሮችን ለመፍታት እስካሁን የሄድባቸው ነገሮችን ካየን የሰሞኑን የትግራይ ሰላምን ጨምሮ ብዙ አደጋዎችን እንደተሻገር ነው ከዚህ በላይ የሚመጣ አለ ብዬ እኔ አላስብም ከአሁን በኋላ አገሪቷን ወደ አካታችነትና ወደ ዲሞክራሲያዊ አካሄድ የምንወስድበት አጋጣሚ ይኖረናል በቀሩ ጊዜያትም ይህን ዛሬ ያቀረባቸሁ ጥያቄዎች መሰል ጥያቄዎች መንግስት ትኩረት ሰጥቶ እንደሚመልስ እርግጠኛ ነኝ ዛሬ ጠቅላይ ሚኒስትሩ እኛን አመራሮች ሁሉ ይዞ ዚህ መምጣቱም ለዚህ ጉዳይ የሰጠውን ትኩረት ያሳያል ብዬ አምናለሁ ዛሬ ስለመጣው በድጋሚ በጣም ደስ ብሎኛል የጉራጌ ህዝብ ያው ኦሮሚያ ክልሉ ነው ኦሮሚያ ውስጥ ሰፊ ስራ ነው ከተሞችን ከተሞች በማድረግ በማልማት ንግድን በማሳለጥ ኢንዱስትሪ ላይ በመስራት ከፍተኛ ስራ ነው እየሰሩ ያሉት ያንን አጠናክረን እንቀጥላለን በዚህ በዞን ውስጥም እንደ ክልላችን ያለብን ሀላፊነት ለመወጣት ጥረት እያደረግን ነው ያለ ነው ከህዝቡ ጋር አንድ ትምህርት ቤት ጨርሰናል ደግሞ እሱ ላይ የአሁኑን ረመዳን እና ፋሲጋን ደግሞ አይተን ቀጣይ እንደምንሰራ አብረን እናያለን ኦቤን የራሳቸው ቴሌቪዥን ስለሆነ ጉራግኛ ብሮድካስት ያደርጋል የጉራጌ ስለሆነ ራሱ ኦቤንም በእነሱ ታክስ የተገነባ ስለሆነ ይህን እያደረግን ነው ወደፊት ደግሞ ትልቅ መርካቶችን ኦሮሚያ ውስጥ ከጉራጌ ባለሀብቶች ጋር እንደምንሰራ ንም ጥርጥር የለኝም በጣም ታታሪ ህዝብ ነው ቅድም ፕሮፌሰር ብርሃኑ እንዳለው ህዝቡ ተባብሮ ትኩረት ካደረገ ዞኑ ላይ ዞኑም በአጭር ጊዜ መቀየር ይችላል ለምን በእኛ ከተሞች አቃለው መሰረተ ልማት በመስራት ችግሮችን በመፍታት የጉራጌ ባለ ሀብቶች ካላቸው አጉድለው እንዴት እንደሚሰሩ አቃለው ስለዚህ ሰው ወደዚህ ፊቱን አዙሮ ተባብረን ከሰራን ሁሉን ነገር በአጭር ጊዜ መቀየር ይቻላል የመልካም አስተዳደር ጥያቄ የልማት ጥያቄ ግን ሁሉም ቦታ ያለ ጥያቄ ነው ሰሞኑን እኔም አፋር ነው የነበርኩት እዛ ያለው አስተሳሰብ የላቀ ነው በጣም ግን ችግር ውስጥ ሆኖ ነው ህዝቡ አላምዲልላ ይላል ግን የሚቀሩ ደግሞ ይሄ ያለ ይሄ ያለ እንደርስበታለን እንሰራለን ብሎ በዛ ነው የሚሄደው ከዛ ረገድ ደግሞ የጉራጌ ህዝብ በጣም ትልቅ ተሞክሮ ያለው ህዝብ ነው ጠንክሮ ሰርቶ ያንን ማምጣት ይቻላል የሚል እምነት አለኝ ከመዋቅር ጋር ተያይዞ ሁሉም ጋ ክልል ያለበት ቦታም ሁሉም ጋር ጥያቄ አለ ሰርቪስን ወደ ህዝቡ ለማቅረብ ወደፊት ጠንክረን ቀበሌዎች ላይ ከሰራን እና ህዝቡ ሰርቪሱ እንዲደርሰው ካደረግን ልማት ካረጋገጥን ኖች ሁሉም ቦታ በነጻነት በደንብ ሰርቶ የሚቀየሩበትን አውድ እየፈጠርን ከሄድን እነዚህን ችግሮች በላቀ ደረጃ እንሸጋገራለን የሚል የጸና እምነት ነው ያለኝ ከዛ ውጭ ግን ብዙ ጊዜ አደረጃጀቶች ላይ ሲቆለሉ ወጪና ድካም ነው ማለት ነው ልማት መስራት አይቻለም አብዛኛው የክልል በጀት የእኛን ጨምሮ አብዛኛው ወደ ደሞዝ ነው የሚሄደው ልማት እየሰራ አይደለም ያንን የሚቀይር አሰራር መከተል ይገባናል እሱን እያደረግን ልማት እያፋጠንን የኢትዮጵያን ደግሞ በጣም እያጠናከርን እነዚህ ያሉትን ክፍተቶች ያሉትን ችግሮች እየፈታን ከሄድን የሚፈለገውን ለውጥ ማምጣት ይቻላል የሚል ጽኑምነት ነው ያለኝ ስለተገናኘን እጅግ በጣም ደስ ብሎኛል ለተደረገልን ደማቅ አቀባበልም እጅግ በጣም አመሰግናለሁ የብልጽግና ጉዟችንን ለማፋጠን አስፈላጊ የሆነውን ታታሪ ሰርቶ አዳሪ ዜጋ ተምሳሌት ነው የዞኑ ተወላጅ ተወላጆች ይህንን ባህልና ሴት በአግባቡ መጠበቅ ያስፈልጋል ዛሬ ከቤቱ ሲነሱ የነበሩ ጤናማና ና ሚዛናዊ የሆኑ ሀሳቦችም ያንን ባህልና እሴት ጠብቆ ለማቆየት ቁርጠኛ መሆናችሁን የሚያሳይ ነው ይህን እጅግ በጣም ደስ ብሎኛል የዞኑ ተወላጆች በሁሉም አካባቢዎች በሰላምና ልማት ስራዎች ላይ በንቃት ይሳተፋሉ የተጠየቁትን ተሳትፎ ሁሉ ሳይሰስቱ ያደርጋሉ ለዚህም እጅግ በጣም እናመሰግናለን እኔም አደራምለው የዞኑ ተወላጆች በርካታ የሚያስተሳስራችሁ ጉዳዮች አሉ መቼም ሊለያ የሚችል ማህበረሰብ አይደለም ስለዚህ አብሮነታችሁን አንድነታችሁን እንድታጠናክሩና ዞኑን እንድታለሙ በየአካባቢ ያለ ዞኑ ተወላጆችም ያለምንም ልዩነት አቅሙ በፈቀደ መጠን ዞኑ እንዲለማ ሌሎች አካባቢዎች እንደሚያለማ ሁሉ ዞኑም እንዲለማ የበኩሉን አስተዋጽኦ እንዲያደርግ ነው የብልጽግና ፓርቲም በሁሉም አካባቢዎች ፍታይ የሆነ የተመጣጠነ እድገትና ልማት እንዲረጋገጥ እንሰራለን ባለፉት አመታትም በዚሁ ደረጃ ስንሰራ ነበረ የሚጎሉ ነገሮችንም እያየን በቀጣይ የምናጠናክር ይሆናል እጅግ በጣም አመሰግናል ብዙ ሰዎች ጉራጌን በትክክል ስለማያውቁት በጉራጌ አጀንዳ እኛና ጉራጌዎችን ነጣጥለው ማቆየት የሚችሉ ይመስላቸዋል ግን ጉራጌን ስለማያውቁት ነው እና ስንመጣ ጥሩ ውይይት እንደምናደርግ እንደምንግባባ ጥርጣሬ አልነበረንም እኔ ወደዚህ ቢሮ ከመምጣቴ በፊት ቢያንስ በወር አንዴ መጣ ነበር ጉራጌ እዚሁ አሁን የተባለበት አካባቢ የቅድሙን የዋቤ ወንዝ እየተሻገሩኩ መላለስ ነበር በደንብ ነው ማቀው ህዝቡንም ማቀው አገሩንም ወአገሩን አቃችኋለሁ በዚያ ስሜት ነው ስለ ጉራጌ የማስበውም ከጉራጌ ጋር የምነጋገረውም። ለውጡን በሚመለከት እናንተ የእውነት ሰዎች ስለሆናችሁ ጥንቃቄ መደረግ ያለበት ከመርካቶ የወጣውን ጉራጌ መርካቶ የመለሰ ለውጥ ነው ይሄ ለውጥ እንዳታናነቁት ብዙ ሀብታም አለ ብዙ ምናምን አለ ምትሉት ነበረ እውነት ነው ስለሚሰራ ግን ከሚሰራበት አካባቢ ሲገፋ የነበረውን ጉራጌ ወደ ስራ ቦታው የመለሰ ኢትዮጵያ መግባት አትችሉም የተባሉ የጉራጌ ልጆች ኢትዮጵያ መመለስ ብቻ ሳይሆን ለሚቀጥለው ምርጫ እንዲቀሰቅሱ እድል ለውጥ ነው እና ለውጡ የእናንተ ነው እውነት ነው ታግላችኋል ለፍታችኋል አምጥታችኋል ለውጡም በዚያው ልክ የጉራጌን ሀሳብ እና ፍላጎት ለማድመጥ የሚሞክር ነው በተሟላ መንገድ ነው ወይ የጉራጌ ጥያቄ የተመለሰው ካላችሁ አይደለም ዛሬ ነገም አይመለስም ዱኒያ ብላሽ እኮ የተባለው ስለማትሞላ እኮ ነው የሚሞላ አለም የለም እንጠይቃለን ይጨምራል እንጠይቃለን ይጨምራል እንጠይቃለን እንጨምራል እንጂ የሚቆም ነገር የለም ከቆመም ትክክል አይደለም መርካት አያስፈልግም። ለጉራጌ ህዝብ ሰላም ያለውን ትርጉም እኔ ለመናገር በጣም በጣም ቸግራለሁ በጉራጌ አባባል ምን ትበያለሽ ፍቅር ምን ትለብሻለሽ ሰላም ይባላል አይባልም ይሄን የሚል ህዝብ ስለ ሰላም ስለ ፍቅር መናገር እኔ ይቸገራል ሰላምና ፍቅር የምትናገሩት ብቻ ሳይሆን የምትኖሩት ነው በየ ወረዳው ኢትዮጵያ ውስጥ በትዞሩ ትናንሽ ኪዮስክ የሚከፍት ሱቅ የሚከፍት የጉራጌ ተወላጅ ዱቤ አበድሮ ብሩ ባይመለስለት ዋ በህግ አምላክ ብያለው ብሬ አምጣ ነው የሚለው እንጂ ልደባደብ አይልም በገዛ ብሩም ቢሆን ህግ ይጠራል እንጂ አይደባደብም ሰላም ወዳድ ነው ይሄ የኖርንበት የምናቀው ያበላን ያሳደገን ማህበረሰብ ስለሆነ በልበ ሙሉነት መናገር እንችላለን ስለ ሰላም ወዳድነቱ ስለ ስራ ወዳድነቱ ምንም ጥያቄ የለውም ቀደም ሲል እህቴም በርካታ ሰዎች እንዳነሳችሁት ማንኛውም ጥያቄ በውይይት በምክክር። በርጋታ ወይም በሰብር ይፈታል። ሰብር ያስፈልጋል ለሁሉ ነገር ያ ካልሆነ በስተቀረ ውሃ እየጠየቅን የቧንቧ መስመር መስመር የምንሰብር ከሆነ መንገድ እየጠየቅን ድልድይ የምናፈርስ ከሆነ ወደምን ፈልገው ነገር ወደምን ወደምንፈልገው የሚያደርሰን በተረጋጋ መንገድ ተወያይተን ተመካክረን ጊዜ ወስደን ምላሽ መስጠት ስንችል ነው ለዚህ ነው ጉራጌ የተሻለው መንገድ ያወቀ አይጥ ከፈረስ ይቀድማል የሚለው አይጥ ሲጓዝ ቀስ ብሎ የሚጓዘው ፈረስ የፈጠነ ነው ግን ዋናው ፍጥነት የሚወሰነው የተሻለው መንገድ በማወቅ ነው የሚያዋጣውን መንገድ በማወቅ ነው ክልልን በሚመለከት ለተነሳው ጥያቄ እዚሁ አዳራሽ የዛሬ ሶስት አራት አመት አካባቢ መጥቼ ክልልን ሁን ስትሉኝ ጉራጌ እንዴት ክልል ይጠይቃል ኢትዮጵያም ትጠባዋለች ብያችሁ ነበር ታስታውሳላችሁ ጉራጌ እንደ ማንኛውም አካባቢ ሙሉ መብት ሙሉ ብቃት አለው ጉዳዩ የትኛው ይበጀዋል ብሎ ማሰብ ነው ከዚህ ከእናንተ ከተመለስን በኋላ ኮሚቴ አቋቁመን በደቡብ ክልል ውስጥ ሰፊ ጥያቄ ያለ ክልል የመሆን የጥያቄው መነሾ አስፈላጊነት ጠቀሜታ መርምራችሁ ሀሳብ አቅርቡ ብለን ኮሚቴ አዋቅረን ጊዜ ወስደን ተጠንቷል አሁን ኢትዮጵያ ባለችበት ሁኔታ በርከት ያለ ሚሊየን ቁጥር የሌላቸው ክልሎች እንኳን የዮሐና መንገድ ጥያቄ ሊመልሱ የሰራተኛ ደሞዝ መክፈል አይችሉም ልማት አያመጣም ምክንያቱም ደርግ ወድቆ ኢህአደግ ስልጣን ሲይዝ የኢትዮጵያ መንግስት ሰራተኞች ቁጥር 230 ነበር በሀገር ደረጃ ዛሬ 25 ሚሊየን በልጧል ሰራተኛው በየቦታው ወረዳ በየቦታው ልዩ ወረዳ በየቦታው ዞን ስለሚባል መጀመሪያ ዞን አርገኝ ይላል ቀጥሎ ኮብራ አምጣ ይላል ባለሥልጣን እናበዛለን እንጂ ልማት አናመጣም። የህዝቡን ችግር አይፈታም ሰብሰብ ሰብሰብ ባድርገን እንደ ባህሉ እንደ ወጉ በሚያቀራርበው እናደራጅ በሚል ጥናት ቀረበ ጉራጌንኛ ነው። እዚህ ወልቅጤ አካባቢ ያለው የጉራጌን ቤተሰብ ትቼ ማረቆ ቀቤና እነሱን ትቼ ሀላባ የጉራጌ ያጎቱ ልጅ ነው ቤተሰብ ነው የርቀትን ቢሆን ቤተሰብ ነው ሀዲያ የርቀትን ቢሆን ያጎት ልጅ ነው ከምባታውም ስልጤውም ያጎት ልጅ ነው ቤተሰብ ነው ክልል ክልል እያለ ሲሄድ ይበልጥ ይራራቃል ግን ሰብሰብ ባድርገን ብናደራጀው ጉራጌ ብቻ ሳይሆን የጉራጌ ጎረቤቶች በሙሉ ስራ ወዳድ ስለሆኑ በፍጥነት የመልማት እድል አለው አንደኛ ሴንተር ነው ሁለተኛ ቁጥሩም ለደሞዝ መክፈል አይቸገርም ለአስተባበር እንኳ ቢል ሰፋ ያለ ሰው የተማረም ሀብት ያለውም ስላለው ቶሎ ልማት ሊያመጣ ይችላል ታች ደግሞ ኦሞ አካባቢ ያለውን ሰብሰብ ብናደርግ ምዕራብ ያለውን ሰብሰብ ብናደርግ በአንድ በኩል በርቀት ምክንያት የመልካም አስተዳደር ጥያቄ የሚነሳባቸውን ጉዳዮች እንመልሳለን በሌላ በኩል ደግሞ ልማት እናፋጥናለን ከዚህ ሐዋሳ ከመሄድ በመቶ ኪሎ ሜትር ራዲየስ ውስጥ ከዛ ባነሰ ውስጥ ሴንተር ሴንተር እየፈጠርን ከሄድን የኦሞም የምዕራቡም የሸዋውም አይቸገርም በቅርበት አገልግሎት ሊያገኝ ይችላል በሚል በቀና ሀሳቤ ነው ጥናቱ ቀርቦ ተወያይተን ተመካክረን በጣም በርካታ ጊዜ ከተወያየን በኋላ ወደዚህ ውሳኔ የመጣ ነው ይህን ውሳኔ ቤይመለከት እርሶ ስለመጡ ዛሬ ምላሽ እንደምናገኝ ተስፋ እናደርጋለን ስላላችሁት እኔ የምጠየቅ እኔ የመልሰው ጉዳይ አይደለም ባለፈው ስታነሱ ህዝቡ ጥያቄ ያለው አጥኑ እንወያይበት ይህን አደረጃ ጌት እንመልከተው ማለት ስራይ ነው ከዚያ በኋላ ለእናንተ ቀርቦ ተወያይታችሁ ይበጃል ይጠቅማል ካላችሁ ያን ሀሳብ የምትወስዱት አይበጅም ካላችሁ አማራጭ መንገድ የምትፈልጉበት እንጂ በየስብሰባው ተገናኝተን ዩኒቨርሲቲ እሺ መንገድ እሺ ክልል እሺ የምንል ከሆነ በየሄን ጥያቄ አለ የትም የኢትዮጵያ ጫፍ ብትሄዱ ጥያቄ አልቦ ወረዳ ጥያቄ አልቦ ቤተሰብ ጥያቄ አልቦ ግለሰብ የለም ሁሉም በጥያቄ የተሞላ ግን በእርጋታ በስክነት በውይይት ማየት ይጠቅማል የኔን አቋም የጠየቃችሁኝ እንደሆነ እንደ ባዕድ ሳይሆን እንደ ቅርብ ቤተሰብ ሰው የሸዋ ክላስተር የሚባለው ለጉራጌ ይጠቅመዋል ብዬ ምናል ብዙ ነገር ስለማይ ማለት ነው በደሞዙም በልማቱ እንበልና ተሳስቼ ከሆነ እኔ ሰው ስለሆንኩ ስቼ ከሆነ ምን ችግር አለሁ ሶስት ዓመት አራት ዓመት አምስት ዓመት እናይና ተሳስተሃል የሚያዋጣው መንገድ እሱ አልነበረም የሚሻለው መንገድ ይሄ ነው ብለን መወሰን ይቻላል መስከን መረጋጋት መወያየት እንጂ የሚያጨቃጨቅ ጉዳይ አለውም ምክንያቱም ስትራክቸር አደረጃጀት ታክቲካል ው የሰውን ጥያቄ ሁሉ የሚመልስ አይደለም የኢትዮጵያን አንዳን አንዳንድ ወዳጆቻችን ሲናገሩ የፌዴራል ስርአቱ ቢፈርስ አሁን ያለው አደረጃጀት ቢፈርስ ኢትዮጵያ ሰላም ትሆናለች ይላሉ አትሆንም ምክንያቱም ኢትዮጵያ አሳራት ክፍል ጋር በነበረችበት ጊዜ ስርዓቱ እንዳሁን አልነበረም ግን በሰሜን ጦርነት በመስራቅ ጦርነት በምዕራብ ጦርነት ነበረ። የኢትዮጵያ አደረጃጀት ሰላም የሚያመጣ ከሆነ ለምን ጊዜ ስንዋጋ سنዋጋ አደረጃጀት አንዱ መስሪያ ቱል እንጂ የጥያቄ ሁሉ ምላሽ አይደለም አይደለም ሙጊያ ነበር በአሁኑም ችግር አለ ኢትዮጵያ ባለፉት 50 አመታት ከሞላ ጎደል ሰላም አግኝተ አጣቀ ሙቀቱ ከፍ ዝቅ ይላል እንጂ አግኝተ አጣቀ አሁን ሶሻል ሚዲያ ስላለ በስፋት ቢነገርም ላለፉት 50 60 ዓመታት ያልተቋረጠ ጭቅጭቅ ግጭት ውጊያ ነበረ አሁንም ሰክኖ ተወያይቶ ሁላችንም የሚያስማማ ነገር ማድረግ መቻል ያለብን ለሱ ደግሞ የውይይት መድረክ የተፈጠረ ነው በዛ የሚታይ ጉዳይ ካለ ይታያል አሁን ላለው ግን ብዙ የሚያስቸኩል ነገር አይመስለኝም አይመስለኝም ይሄ እንደተጠበቀ ሆኖ ለምንድ ነው አንዳንድ የወልቅጤ አካባቢ ችግር ይፈጠረው ያላችሁ እንደሆነ አንዳንድ ጉራጌ እንወክለዋለን ብለው የሚያስቡ ግለሰቦች ከሌሎች ኃይሎች ጋር በመቀናጀት ጉራጌን የህዳር አህያ ማድረግ ይፈልጋሉ የህዳር አህያ ማለት የማሳ የሚሰበሰብበት ጊዜ ስለሆነ ሁሉም የሚያሸክመው ማለት ነው ጉራጌ የሰው አጀንዳ ተሸክሞ መንገድ የሚወጣበት ምን ምክንያት የለውም በራሱ ጉዳይ በራሱ ሀሳብ ተወያይቶ ስርዓት አለው ተነጋግሮ ቀጠሮ ይዞ የፈለገው አጀንዳ ይዞ ሊቀርብ ይችላል የሌሎች አጀንዳ ተሸካሚ ማድረግ ግን ትክክል አይደለም ትክክል አይደለም ለማትም በሚመለከት እዚህ ያላችሁ ሰዎች እንድትገነዘቡ መፈልገው ከጉራጌ ዞን አንድ ብር የሚወሰድ የለም የምታስገቡት ገቢ የሚውለው ለናንተ ነው ልክ መንግስት ከናንተ ግብር እየወሰደ ልማት እንደከለከላችሁ አይነት መታሰብ የለበትም ሁለተኛ ጉራጌ በየቦታው ሀብታም አለው የተባለው ማን ከለከለው ታዲያ ኢንቨስት አያደረግም ኖ ጉራጌዎችና ስቲ ወልቅጤ ኢንቨስት አድርጉና ማን ይከለክላቸዋል ገንዘብ ያላችሁ ሰዎች ኢንዱስትሪም ይሁን ትምህርት ቤትም ይሁን የንግድ ማዕከልም ይሁን ኑ ገንቡ የኢትዮጵያ መንግስት በዚህ ሁሉ ውጥረት ውስጥ የሚሰራው ስራ በጣም የሚያስደንቅ ነው በመንገድም ይሁን በማንኛውም ልማት ይሄን ደሞ ደፈን የአፍሪካ ሰዎች ሲመጡ ይነግሩናል በሺ የሚቆጠር ኪሎ ሜትር አስፋልት እየሰራን ነውኛ ልማት እናመጣለን ብቻ ሳይሆን ደጋግሜ እንዳልኩት እርግጠኛ ሆኜ የምነግራችሁ እኛ ከህዝባችን አንድ ብር አንሰርቅም አለን አቅም ሁሉ ሀገራችን ለማልማት አንድ ለማድረግ ሰላም ለማድረግ ከመጣር ባሻገር ሰርቀን የምንወስድበት ቦታ የለንም አንሻም አንፈልግም። ነገር ግን ኢትዮጵያ ውስጥ ያለው አቅም መንገድ በበቂ መስራት ይችላል ያላችሁ እንደሆነ አሁን ያሉ መንገዶች ኮንትራት አንድ ትሪሊየን ብር ደርሰዋል ኢትዮጵያ ውስጥ ያለው የመንገድ ስራ የተጀመሩ ስራዎች ለማስጨረስ የሚያስፈልገው ገንዘብ አንድ ትሪሊየን ደርሷል የኢትዮጵያ መንግስት የአንድ አመት በጀት እዛ አልደረሰም ሙሉ በጀቱን እንኳን መንገድ ላይ ብናውል የጀመርነውን አይጨርስም እንኳን አዲስ ይሰራ ጊዜ ያስፈልጋል ማለት ነው አትርሱ ጦርነት ውስጥ ነበር የዓለም መንግስታት ባይናገሩትም በብዙ መንገድ መደገፍ በሚገባቸው ልክ ሳይደግፉን የያዙን ጊዜ ነበር ድርቅ ያጋጠመን ጊዜ ነበር ብዙ ወጀቦች ያሉበት ጊዜ ነው እንደዚያም ሆኖ እንደዚያም ሆኖ እየተሰሩ ያሉ ስራዎች ተስፋ የሚሰጡ እንጂ ተስፋ የሚስቆጡ አይደሉም በየቦታው አሁን ትንሽ ጊዜ መረጋጋት ከቻል ነገሮች ወደ ሰላም እየሄዱ ስለሆነ በውስጥ ያለንም አቅም ከውጭ የምናገኛቸውም ድጋፎች ጨምረን በርካታ ለማስተራዎች ለመስራት እንሞክራለን ከእናንተ ድጋፍ ጋር የማንፈጽመውን አንናገርም ምክንያቱም ይሄ ዘመን ካለፈም በኋላ ወይ ለመስቀል ወይ ለአረፋ ልንመጣ ስለምንችል ያኔ ስልጣን ላይ ያላችሁ ዋሽታችሁን ነበር እንደትሉን አንፈልግም የምንችለውን ብቻ የምንናገረው ካቃትን ደግሞ ያው ከእናንተም ይደበቅ የለም አሁን ለጊዜው የተነሱ ጉዳዮች አሉ መንገድ ተነስቷል ውሃ ተነስተዋል ትምህርት ቤት ተነስተዋል የትኛውን መመለስ እንደምንችል አሁን ባላቅም ቢያንስ አንገብጋቢ በሆኑ ጉዳዮች ከክልሉ ጋር ተመካክረን በምንችለው ልክ አጣዳፊ በሆኑ ጉዳዮች ውስጥ በተለይ እንደ ውሃ ያለውን ምላሽ ለመስጠት እንሞክራለን ከዋቤ ጋር ተያይዞ የተነሳው ጉዳይ የዋቤ ወንዝ ተባለው ክረምት ከበጋ የሚፈስ ነው ለብዙ ልማት ሊውል ይችላል ጥያቄ የለውም እኛ ህዳሴን የሚያክል እና ኮይሻን የሚያክል አስር ቢሊየን ዶላር የሚጠይቅ ፕሮጀክት በአፍሪካ ካሉት አምስት ትላልቅ ፕሮጀክቶች ውስጥ ሁለቱ እዛ ናቸው እነሱን እንኳን ለመጨረስ እየተሰቃየን አዲስ ነገር እንጀምራለን ብዬ ለዋሻችሁ አልፈልግም አልፈልግም ህዳሴ ካለቀ በእኔ እይታና እሳቤ ህዳሴ ለጉራጌ ዋቤ ነው ኮይሻ ካለቀ ዋቤ ነው እነሱ ካለቁስ ባትጠይቅም ተጨማሪ ስራ ስለምንፈልግ እዛ የነበረው ሪሶርስ እፎይታ ስናገኝ አይቀርም ዋቤ ሚሁን ዴሳ ሚሁን ጊቤ አይቀርም አሁን ግን ህዳሴን የሚያክል ቀንበር ተሸክመን እሱን ፈቀቅ ሳናደርግ ዋቤ ብዬ ቃል ልገባላችሁ አልፈልግም ብዙ ጊዜ እንደ ዛሬ አስፓልት ሳይሰራ ብዙ ተመታ ቢለማ ደስታውን አልችለውም አሁን የኢትዮጵያ መንግስት ግን እንደዛ አይነት አቅም አለው ብዬ ልሸነግላችሁ አልፈልግም የእኛ ዋናው ትኩረት ህዳሴ መጨረስ እሱ ሲያልቅ እፎይታ ስናገኝ የተቀሩ ቦታዎች ማልማታችን አይቀርም አሁን ሁሉ ነገር ተጠይቆ ሁሉ ምላሽ እንደማያገኘው ሁሉ እንደነዋቤ ያሉ በዛ ደረጃ የሚታዩ ውሃዎች ቢገደቡ ለኢሪጌሽንም ለኢነርጂም ከጉራጌ በላይ ለብዙ ሚጠቅሙ ስለሆነ ጥቅም የላቸውም ብያ አላሰብ አጠቃላይ ጉራጌን በይመለከት አንደኛ ጉራጌ ለመልማት ከፍተኛ አቅም አለው ለዚህ ነው በቅርቡ አንዳንድ ባለሀብቶች ጋር ተነጋግረን ዘመናዊ እርሻ እየተጀመረ ያለው ይስፋፋልእየተስፋ ረጋለው ክቡብ ፕሬዚዳንቱም በዚህ ዘርፍ ብዙ ጥረት እያደረጉ ስለሆነ ቢሰፋ ይሄ ኮሪደር ወሊሶ ጨምሮ ይ ኮሪደር እስከ ወልቂጤ ያለው አካባቢ በጣሊያን ጊዜ አንደኛ ስንዴ አምራች የሚባለው አካባቢ ይሄ አካባቢ ነው ይሄ ደቡብ ምራብ ሸዋ የሚባለው ቀጠና ማለት አቅም አለው የከርሰ ምድር ውሃም አለው ወራጅ ውሃዎችም አሉት እነዚህ ወደ ልማት ቀይረን ሀገራችንን የሚያጠግ ምርት ማምረት አለብን ፍሩቶች ያስፈልጋሉ ተከክልናችሁ ጅማሮች አሉ እንደምታውቁት እነሱ እናስፋፋል ፋታ ብቻ ካገኘ እናስፋፋል ትምህርት ቤት ሚገነባው ዳቦ ፋብሪካ ሚገነባው ማድና ጋራ የሚባለው ጓሯችን ልማ የሚባለው ሰው እንዳይቸገር ነው ለእኛ ብቻ ሳይሆን በጋራ እንዳንቸገር። ነው ወደፊትም እንደዚሁ ህዝብ እያስተባበርን የልማት ስራዎች እንሰራለን እዚያ ውስጥ እናንተ በማልማቱም ከልማት በመጠቀሙም አካል ትሆናላችሁ ብዬ ተስፋ አደርጋለሁ ነገር በአንድ ጊዜ ስለማይሆን ቀስ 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 እያለ ስለሆነ ለዛ ደግሞ በትዕግስትና በእርጋታ ብንጠብቅ ልማቱ አይቀሬ ጉዳይ ነው ብልጽግና ያልነው እኮ ልማት ስለሚያስፈልግም አሁን አዲስ አበባ ላይ ለውጥ ታይተዋል አዲስ አበባ ሰርታችኋ ብላችኋል አዲስ አበባ ላይ ስራ ስንጀምር በሁለት ሶስት አራት ዓመት የሚታይ የሚጨበጥ ለውጥ እናመጣለን ብለን ነው ነው አሁን ስራ ውስጥ ከገባን በኋላ ግን ሌላ ገና አስር ሀያ ሰላሳ እጥፍ ስራ እንደሚጠበቅብን የገባን ገባ ስትሉ ብዙ ጉር ስላለ ማለት ነው አዲስ አበባን ቢያድግ ጉራጌ አደገ ኦሮሞ አደገ አማራ አደገ ማለት ነው የሁላችን ስለሆነ ወልቅጤም ቢያድግ ወልቅጤ ውስጥ እኮ በነገራችን ላይ ስንት ሰው እንዳለ ታቃላችሁ ጉራጌ ብቻ ነው ወልቅጤ የሚኖረው አይደለም እኮ ለሁሉ ነው ወልቅጤ የሚያድገው ለሁሉ ነው ጅማ የሚያድገው ለሁላችን ነው ኢትዮጵያ የምታድገው በዚያ እሳቤ አብረን ብንሰራ ጥሩ ነው ያልተመቻችሁ የማይጥማችሁ ጉዳይ ሲኖር በየትኛውም ጊዜ በሰላማዊ መንገድ ጥያቄ መጠየቅ መብታችሁ ነው የማትችሉት ነገር ድንጋይ መወርወር ነው እሱን አትችሉም ሰላማዊ ማለትና ድንጋይ መወርወር ለየቅል ነው በሰላም ይሄ ይሄ ይገባናል ይሄ ይመለስልን ይሄ ይደረግልን ችግር የለውም ከዚያ ያለፈ ነገር ግን ትክክል አይደለም አይለመድ ምክንያቱም እናደርጋለን ከዚህም ከዚያም ሰው ይጎዳል እናደርጋለን ከዚህም ከዚያም ሰው ይጎዳል እየተዳማን ደግሞ አብሮ ኑር ከባን እንደዚህ እንዳይሆን ሰላማዊነትን የተከተለ አካሄድ ብንሄድ ጥሩ ይመስለኛል ያን ካደረጋችሁ አብዛኛው ነገር መልስ ያገኛል ባለፈው ለነበረው ስተት ያው የደም ስላላችሁ በእናንተው ስርዓት በእናንተው ደብ መፍትሄ ያበጁለት የመጨረሻ መናገር የምፈልገው ጉዳይ ቀቤና ማረቆ ቺሃ፣ እነመር ሶዶ እየተባለ የሚጠራው ነገር ሁሉም በሰፈሩ የራሱ ቋንቋ የራሱ ባህል የራሱ ቤተሰብ አለው ሊከበር ይገባዋል ግን እያንዳንዱ ንግግራችን ሰብሰብ የሚያደርግና የሚያጠናክረን እንጂ የሚያለያየን መሆን የለበትም እንደዚያ ከሆነ እንጎዳለን አሁንም የጎራጌዎች አባባል አለ ሀረጉን ሳብ ዛፉ እንዲሰበሰብ ይላል ጫካ ውስጥ ሀረግ ሳብ ሳብ ሲደረግ ዛፉ ሰብሰብ ይላል እናንተ ሳብ ሳብ እዚህ ያለው ሰባት ቤት ማረቆውን፣ ቀቤናውን ራቅ ሲልም ሀድያውን ከዛም ከራቀ በሻሻውን ሳብ እያደረጉ አማች የሆኑ መስፋት ነው እንጂ መከፋፈል ያስፈልግ አያስፈልግም ይሄ ማለት አንደኛው ሌላኛውን ያጥፋው ማለት አይደለም ተከባብራችሁ ተዋዳችሁ በጣም የሚያሳፍረው ነገር የቀቤና ሙስሊም የማረቆ ሙስሊም የእነሞር ሙስሊም ወይም የሆነ ሰባቴት ውስጥ ያለ ሙስሊም ራመዳን ጽሞ በጋራ አተራዊ ይሰግዳሉ ሙስሊሞች ነን ብሎ በጋራ ይሰግዳሉ አይ ማረቆ ስለሆንኩ አንተ ጋር አልሰግድም አይ ቻስሎን ካንተ ጋር ሰግደም አይባልም መቼም ያ አንድ የሚያረጋቸው ማንነት ይበልጥ የሚያቀራርብ መሆን አለበት እንጂ የሚያራርቅ መሆን አለበት አሁን ፋሲካን የሚጾሙ ክርስቲያኖች ከአንድ አካባቢ ብቻ ናቸው እንዴ በየብሔር ውስጥ እኮ ክርስቲያኖች አሉ በጋራ የሚጾሙ አብረን ነው የሚያምርብን ተውት የሰፈሩን ነገር ተከበሩ ቋንቋቸው ይከበር ችግር የለውም እንኳን እንኳንዚ ያለው ማረቆተውና ከበሻሻም ከተቻለ የጥወት ከብላችሁ አምጡ ነው እሱንም ያዋጣን ሰፋ ባለ ውስጥ ባህል ስላላችሁ ስራ ስላላችሁ ከሁሉም አገር ሽማግሌ ተውጣቶ ቁጭ ብላችሁ ተወያዩ ምን ያደረግን ያለ ነው ስንት ሺህ አመት አብረን ኖረን አሁን ነው እየፈለግን ያለ ነው ሜጃስ አለን ወይ አልተጋባንም አልተዋለድንም አብረን አልኖርንም ብላችሁ ብትወያዩ ብትመካከሩ ጥሩ ነው በእኛ በኩል ጥያቄዎቻችሁን በሙሉ ይዘናል እንወያይበታለን ከክልል አመራሮች ጋር እንወያይበታለን ከሌሎች ክልሎች ጋር እንወያይበታለን እንዴት አድርገን ነው የጉራጌን ህዝብ ጥያቄዎች በተራ መመለስ የምንችለው ብለን ማክሲመም የምንችለውን ጥረት እናደርጋለን በእናንተ በኩል ግን በትዕግስት መጠበቅን አትዘንጉ ሌላውስ ዛሬ ውሃ መልሰን መንገድን ዛሬ ቢያቀተን ነገን መልሰዋለን መንገድን ነገ መልሰን መብራት ነገ ቢያቅተን ከነጌ ወዲያ መልሰዋለን ችግር የለውም ሰክነን ብቻ እንወያይ በእርጋታ ብቻ እንወያይ በዚያ መንፈስ ብንሄድ የሚጠቅመን ይመስለኛል ጉራጌን ይዘን ወደ ብልጽግና ጉራጌን ይዘን ወደ ሰላም ጉራጌኒዘን ወደ ፍቅር ጉራጌኒዘን ወደ አንድነት እንደምንሄድ ተስፋ አደርጋለሁ ነገር ግን ሶሻል ሚዲያውን በሚመለከት ጉራጌዎች እንደምታውቁት በመንገድ ስትሄዱ መጥፎ ጠረን ያለው ነገር ከርቀት ይረብሻቸዋል። ገና ሳትደርሱበት መጥፎ ጠረን ያለው ይረብሻል ጥሩ ጠረን ያላቸው ግን ቀረብ ካላላቸው በስተቀር አይገኙም እኛ ካልቀረቡን ጠረናችንን እንደነዛ ቶሎ አይሸትም አይታይም አይጮህም ሰምታችሁኛል መአዛው የሚጣፍጥ የሰከነ ሀገር አንድ የሚያደርግ በትጋት የሚያምን በቅርበት የሚታይ ስብስቦች ነን በመጮህ በማስጮህ በመሳደብ በመገፋፋት ያለው ኢትዮጵያ ውስጥ ድል አላመጣም ሰላም አላመጣም ወደፊትም አያመጣም ወደፊትም አያመጣም ተከባብረን ተዋደን እንደ ወንድማማች ተደማምጠን ብንኖር ይሻለናል ያ ነው መፍትሄ የሚያመጣ ብዬ የማስበው በዚሁ አግባብ የጎራጌ ጉዳይ መስመር እየያዘ ይሄዳል ስለመጣው በጣም በጣም ደስ ብሎኛል ደጋግሜ ለመምጣት ያብቃኝ